بسم أب وولد ومنفس قدوس أهدو أملاك آمين. كريستوس تنسأ مموتان بابي هايلة وسلطان أسرو لسيطان أجزولا دم سلام أميزي سيكونة في السها وسلامة. سنكسار دورها جنبو سمنت قدوس يوانس سماعات عند أملاك بميون بأب بول بمنفس قدوس جنبو سمنت بزيتكان سنهوت كمي بالاقر قدوس يوانس بمسكرنا تعرفة. يزيهم قدوس يا باتو سم مكاريس يناتم سم حنانو ارسم يا باتون بغوي سيطبق يكزابير ملاك تغلطو يبرهان اكليلنا سايو انهو تغادلو تزرگتو بكرستوس سم لمي قادل اكليلا تزغايتو سالو انت لمن كذي تقمتك اخونم ودي هاگر اتريب هيد يكبر بالبيت سلهونا سلا كرستوس سم تغادل علو كذيام سلام تسدوت كرسو زند هيده. በዚያም ወቅት ቅዱስ ዮሐንስ ተነሳ እናትና አባቱንም ተሰናብቶ ወደ አትሪብ ከተማ ሄደ። መኮንኑንም በውሽባ ቤት አገኘውና በወጣ ጊዜ በፊቱ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ለአንድ ወታደር ሰጥቶት ምናልባት ከምክሩ ተመልሶ ቢታዘዝለት አስቦ እንዲያባብለው ወታደሩን አዘዘው። ከዚያም በኋላ መኮንኑ ሄደ ወደ ስራው። ሄደ ወታደሩም ቅዱስ ዮሐንስን ወደ ቤቱ ወሰደው። ቅዱስም ታምራትን አደረገ። ያ ወታደርም በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። መኮንኑም በተመለሰ ጊዜ ወታደር በክብር ባለቤት በጌታችን በመኮንኑ ፊት ታመነ፣ የሰማዕትነትን አክሊል ተቀበለ። ከዚያም በኋላ ቅዱስ ዮሐንስን እንዲያሰቃዩት መኮንኑ አዘዘ። በአይነቱ በሆነ ስቃይም አሰቃዩት። እግዚአብሔርም ያጸናውና ያስታግሰው መልአኩንም ልኮ ቁስሎቹን አድኖ ያለ ጉዳት በደህና ያነሰው ነበር። ከዚያም በኋላ ወደ አንዲነው ከተማ ላከው። በዚያም ታላቅ ስቃይን አሰቃዩት። መኮንኑም ማሰቃየቱን በሰለቸው ጊዜ ራሱን በሰይፍ እንዲቆርጡ አዘዘ፣ የሰማዕትነትንም አክሊል ተቀበለ። ያቅፈሐሲ ዩልዮስም ስጋውን ወስዶ ገነዘው፣ ወደ ሀገሩ ስንሆትም ላከው። የሀገሩ ሰዎች ሁሉም ወጥተው በፍጹም ደስታ ተቀበሉት። ከማጥንት ጋር እየዘመሩና እያመሰገኑ በቤተ ክርስቲያን ውስጥ አኖሩት። ከስጋውም ብዙዎች ድንቆይ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ያድነን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለዮሐንስ ጽጋቤተ ምጽሐተ ምጽዋተ እዱ ባዝግና ብርሃነ ጽሩየ እስከ አጥረየ በኡዱ እመ አነዳሁ ዝሃቁ ወሌለዩ እምነ ዲዱ አፍሃማሳት ላሊሁ እደዱ ወብእብን ቀይኸ ስጋሁ በርደዱ። በዚችም ቀን የዮሐንስ ማህበር 224 ሰዎች ደግሞ ሉሲስና ንቡረ እዲ ማቲያስ በምስክርነት ራሳቸው ተቆረጡ። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም እብለ ለማህበረ ዮሐንስ ዝንቱ ክልኤቱ ምእት እስራ ወአርባቱ ለዲዮናስዮስ ሰላም ምስለ ደቂቁ ወብእስቱ እንዘ ይስፍየው ሕይወተ እመ ሕይወቱ እለ አርዩ መአዊተ በሞቱ እርገተ እግዚኦ። በዚችም ዕለት የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ በነሳው ሥጋ ከአባቱና ከመንፈስ ቅዱሱ ጋራ ወደ አለው የአንድነት አኗኗሩ ከሰማያት በላይ ያረገበት ሆነ። እርሱም በረቀቀ ጥበቡ በመከራው በሞቱና በመነሳቱ ሥራውን ከፈጸመ በኋላ አርባው ቀን ሲፈጸም በነፍሳት ክንፍ ላይ ሆኖ አረገ። ያን ጊዜ በኬሩቢል ላይ ተቀምጦ ወጣ፣ በነፍሳትም ክንፎች ላይ ሆኖ ወጣ ያለው የዳዊት ትንቢት ተፈጸመ። በዚህም እርገቱ ለሚያምኑበት በልዕልና ወደሚኖሩበት የሚያርጉ መሆናቸው ተረዳ ተረጋገጠ። ራስ ባለበት ህዋሳት ሊኖሩ ይገባልና አዳም አስቀድሞ በምድራዊ ርስቶች በሲወልም
እንዲያን ወረ መንወርንም እንደቀደመ እንዲሁ ዳግማዊ አዳም ጌታ በመንግሥተ ሰማያት ርስት መንወርን ቀደመ። የክብር ባለቤት ጌታችን ኢየሱስ ክርስቶስም እርገቱን ከትንሣኤው አከታትሎ ወዲያውኑ አላደረገም። መናፍቃን እርገቱ ምትሃት ናት ብለው እንዳያስቡ ጌታችንም በረቀቀ ጥበቡ የደቀ መዛሙርቱን ተሸብሮ የነበረ ልባቸውን እያጽናና መነሳቱንም እያስረዳቸው ከትንሣኤው በኋላ 40 ቀን ኖረ። በጌታችንም እርገት የዳንኤል ትንቢት ተፈጸመ። እንዲህ የሚል ሌሊት በራእይ አየሁ፣ እነሆ ታላቅ እንደ ሰው ልጅ የሆነ መጣ፣ ዘመናትን ወደሚያስረጃቸው ደረሰ፣ ከፊቱም አቀረቡት። የዘላለም አገዛዝ ጌትነት፣ መንግስት የዘላለም ስልጣን ተሰጠው። ሕዝብና አሕዛብ ሁሉ መንደር መንደሬው የሚኖሩትና ነገዱም ነገስታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው። መንግስቱም የማያልፍ የማይጠፋ ኗሪ ነው። ለእርሱም ምስጋና ይሁን ከቸር አባቱ ሕይወት ከሆነ መንፈስ ቅዱስም ጋራ ለዘላለሙ አሜን። አርኬ ሰላም ለርገትከ መንገለ ዘአቡ ከተአካ ከመ ብእስ ጽበአ ዘይገብአ ዘምስለ ብዙሃ ምህርካ ኢየሱስ ክርስቶስ ቁርባን ሐዲስ ፋሲካ አጽሓደ በቅበአከ ለነፍስየ ሰሃካ ወአጽልመተ ገጽየ አብረሃ በገጽከ ዋካ ሰላም ለርገትከ በስብሃተ መዝሙረ ወመሰንቆ ኃይለ ሰማያት በአጽልቅልቆ በመንግስትክ እግዚኦ እግዚኦ ለዝሙአ ታርፍቆ እትፌሳሐ በእርገትክ ሐልየ ጽድቆ ከመ በረዲሁ ይትፍሳሒ ዘሐርበሃ ወርቆ ሐየንተ አዳም ተከነ ምርአ ሐዘን ወምንዳቤ ስነ ዚሃሁ ሃዲሃ ዘሐይቱ እመ ክርስቲሎቢ እንዘ ይገበረ ዮም ስጋ ዘአነ ግልባቤ በቃለ መዝሙረ በከመ ዳዊት ይቤ እግዚአብሔር አረገ በሐዋዘ ይባቤ። ቅዱስ አባ ዳንኤል ጻድቅ። በዚችም ዕለት የአስቄጥስ ገዳም አባ ምኔት አባ ዳንኤል አረፈ። ይህም ቅዱስ እውነተኛ ንጹሕ ፍጹም ነው። ዜናው በሁሉ ቦታ በተሰማ ጊዜ ሹመት ያላት አንስጣስያ የመኳንንቶችን ልብስ ለብሳ ወደ እርሱ መጥታ ከእርሱ መነኮሰች። በእርሱ አቅራቢያም 28 ዓመት በበዓት ውስጥ ኖረች። እርሷ ሴት እንደሆነችም ማንም አላወቀም። ይህም ቅዱስ ስሙ አውሎጊስ የሚባለውን ሰው አየው። ይህም አውሎጊስ የወፍጮ ድንጋይ እየወቀረ ለግርሽ እየሸጠ ሁል ጊዜ በመጠኑ እየተመገበ ድህኖችና ጦማዳሪዎችን ይመግባቸዋል። የተረፈውንም ፍርፋሪ ለውሾች ይጥላል። ለነገ ብሎ ምንም አያሳድርም። አባ ዳንኤልም ይህንን መልካም ስራውን አይቶ በእርሱ ደስ አለው፣ እጅግም አማረው። ለአውሎጊስም የዚህን ዓለም ብልጽግና እንዲሰጠውና ለድህኖችም የሚመጸውተው እንዲጨምርለት ወደ እግዚአብሔር ለመነ። ለአውሎጊስም ዋስ ሆነው። የሚወቅረውንም ድንጋይ ሲፈነቅል በሸክላ ዕቃ የተደፈነ ወርቅን አገኘ። ወደ ቆስጠንጠንያ ከተማ ሄዶ የንጉሥ የሰራዊት አለቃ ሆኖ ተሾመበት። የሚሠራውንም የቀደመ በጎ ሥራውን ተወው። አባ ዳንኤልም ስለ እርሱ ሰምቶ ወደ እርሱ በሄደ ጊዜ የንጉሥ ሰራዊት አለቃ ሆኖ በፈረስ ላይም ተቀምጦ ብዙ ሰራዊት አጅቦት፣ እርሱም በትንቢት ተሞልቶ የቀድሞ በጎ ሥራውንና ለድሃ መመጾቱን ትቶ አገኘው። አባ ዳንኤል ማየቱ አዘነ። ስለ እርሱም በመለመኑ ተጸጸተ። ከዚያም በኋላ የክብር ባለቤት ጌታ ኢየሱስ ክርስቶስ ለፍርድ እንደመጣ
አባ ዳንኤልም እንዲሰቅሉት ሲያዝዝ የአውሎጎስንም ነፍስ ከእርሱ እንዲሹ በእርሱ ምክንያት ጠፍቷልና። የከበረች ድንግል እመቤታችን ማርያምም የክብር ባለቤት ጌታችንን ልጇ ኢየሱስ ክርስቶስን ስለ አባ ዳንኤል እንደለመነችው በሌሊት ራእይ አባ ዳንኤል ራሱ አየ። በነቃም ጊዜ ደነገጠ። አውሎጊስንም ወደ ቀድሞ ስራው ይመልሰው ዘንድ በጸሎትና በምህላ በመትጋት ወደ እግዚአብሔር እየለመነ ግብር ገባ፣ ሱባኤ ያዘ። ከዚያም በኋላም እግዚአብሔር የታዘዘ መልአክ ተገለጸለት። በፍጥረቱ ላይ በሚያደርገው በእግዚአብሔር ፍርድ ውስጥ ለመግባት በመድፈሩ ገሰጸው። በዚያንም ወቅት አውሎጊስን የሾመው ንጉሥ ሞተ፣ ሌላ ንጉሥም ነገሰ። በአውሎጊስም ላይ ተነስቶ ገንዘቡን ሁሉ ወረሰ። ዳግምም ሊገድለው ፈለገው። አውሎጊስም ነፍሱን ለማዳን ከንጉሡ ሸሽቶ ወደ አገሩ ደረሰ። እንደ ቀድሞውም ድንጋይ ይወቅር ጀመር። አባ ዳንኤልም ወደ እርሱ ተመልሶ ስለ እርሱ ያየውን ሁሉ ስለ እርሱም እንደሰቀሉትና ነፍሱንም ከእርሱ እንደሚፈልጉ ነገረው። በዚህ በአባ ዳንኤልም የትንቢት መንፈስ አድሮበት ነበር። ከእርሱም ብዙ የታላላቅ ታምራት ተገለጡ። መናፍቃን አርዮሳውያንንም ከቀናች ሃይማኖት ሊያወጡት በፈለጉ ጊዜ እምቢ አለ። ያችንም የክህደት ደብዳቤ ተቀብሎ ቆራረጣት። የአርዮሳዊ ንጉሥ ወታደርም ይዞ ብዙ ስቃይን አሰቃየው። በአንዲት ዕለትም ቅዱሳት ድናግል ወደ የሚኖሩበት ወደ ሴት ገዳም አባ ዳንኤልን ተመስሎ ሽፍታ ገባ። ድናግልም በደስታ ተቀብለው እግሮችን አጠቡ። እነርሱም አባ ዳንኤል እንደሆነ አምነው የወንበዴውን የእግር እጣቢ ውሃ በረከቱን ለማግኘት በላያቸው ረጩት። በዚያም አንድ አይኗ የታወረች ነበረች። ውሃው በነካት ጊዜ አይኗ በርቶላ ታየች። ወንበዴውም አይቶ ደነገጠ፣ ስራውንም ገለጠ። ንስሐ ገብቶም መነኮሰ። በበጎ ገድል ሁሉ ተጠምዶ እግዚአብሔርን አገለገለው። የጌታችንንም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ መልአኩን ልኮለት ከዓለም የሚወጣበትን ጊዜ ያስረዳው። መነኮሳቱንም ሰብስቦ በበጎ ሥራ እንዲጸኑ አዘዛቸው፣ አጽናናቸው፣ አረጋጋቸውም። ከዚያም በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። አርኬ ሰላም ለዳንኤል እንዘ የወዱ ጥቦአ ዜና ሐሩያን ስብአ ዘአስተጋበአ ዘይአቤ ክብረ እመነ ቀደምቱ አድማአ እስከ ፊያትያ በስሙ ሀበ ደብረ ሲሄተ ቦአ በመሐጸበ እግሩ ብርሃነ ለእውርተ ዘቅበአ። በዚችም ቀን የከበረ ታጋይ መክሲሞስ ምስክር ሆኖ ሞተ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ግንቦት 8 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱሳን የጌታ ቤተሰብ 120፣ ቅዱስ አባ ዳንኤል ጻድቅ፣ ቅዱስ ዮሐንስ ሰማዓት፣ ቅዱስ መክሲሞስ መስተጋድል፣ አቡነ ዮሐኒ ዘደብረ ዳሞ፣ አቡነ ተክለ ሃይማኖትንና አቡነ ኢየሱስ ሞዓን ለምንኩስና ያበቁ። ወራዊ በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ኬሩቢል አርባዕቱ እንስሳ፣ አባ ብሶይ ብሾይ፣ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀልሞን፣ ቅዱስ ማትያስ ሐዋርያ ከ12 ሐዋርያት። እስከ ቢታንያም አወጣቸው፣ እጆችንም አንስቶ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ሉቃስ ምዕራፍ 24 ከቁጥር 50 እስከ 53።
زأقربك مهالتي أذكري على أفي مألة تتأمرك زلفة لا لا أنا ببت وكفة زدت يمت أحفة أنت رزقك يجزي وتعريك أما بلا توكفة المألة أبو بلو عن زترفة نبيات قدسان وحواريا سباكيان سمعت وتعركان وملاك تتقوهان دينا قلي عدي ومنقصات هيران باركو باركو قبائي ذات مكان اسكار قوي لهيك وانسو حسان لذا هزفو بكرتاس ولذا هزفو انزاي درس ولذا انببو ولذا ترقمو بلسان حدس ولا اسمو قالو بزن منفس بزولة ام مريم حرقتا كلو انباس هبورا يهمارنا يسوس كريستوس ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሀይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልሁን አላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዲያምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።